ሰላም ለሁላችሁ ዌልካም ቱ ማርቲ ቻናል። ባለፈው ቪዲዮ እንደነገርኳችሁ የቃሪያ ስንቅ ስሰራ እንደገለጽኩት ዛሬም ማዘጋጅላችሁ የድርቆሽ እንጀራ የቲማቲም እና የቃሪያ ፍትፍት ነው። አብረን እንከታተለው። ያው ለቃሪያ ስንቅ እንዳዘጋጀሁት እንዳያችሁት ቲማቲሙን ሽንኩርቱን ድቅቅ አድርጌ ከትፈዋለሁ። ከዛ አንድ ሎሚ ቆርጬ ጨምቅና ያንን ሎሚ ቲማቲም ውስጥ ጨምራለሁ። ይሄንን ያዘጋጀሁት ለቃሪያ ስንቅ ስለሆነ የተለያየ ቃሪያ ስንቅ ነበረ። የተፈጨውን ቀይ ሽንኩርት ቲማቲሙን እና ሎሚውን አብረን እንቀላቅላለን። የቁንዶ በርበሬ ጨምሬያለሁ፣ ጨው ጨምሬያለሁ። በዚህ ላይ ዘይት በቂ ዘይት እንጨምራለን። ቃሪያውንም ክትፍ አድርገን እንጨምራለን። እንደ ሽንኩርቱ ድቅቅ አድርገን አሁን እንደዚህ ማሪኔት ሆኖ እንዲቀመጥ አድርገዋለሁ ለ30 ደቂቃ ወይም ደግሞ ወዲያው መስራት ይቻላል። መቆየት አያስፈልገውም። አሁን ይሄ ለቃሪያው እንደነገርኳችሁ ለቃሪያው የተዘጋጀ ነው። በሁለት ሳህን ተቀመጠ የነበረውን የቀላቀልኩት እንደምታዩት ድርቆሼን በጣም በሞቀ ውሃ አፈስበታለሁ። ፓስታ እንደሚቀቀል አይደለም፣ ግን አልቀቀልኩትም። ግን ሙቅ ውሃ ስታፈሱበት በጣም ትኩስ እንጀራ ያህል ልስልስ ይላል። ለአንድ ለ2 ደቂቃ በኋላ በሙቅ ውሃ ውስጥ ካስቀመጥኩት በኋላ አንጣፍፌ ያዘጋጀነውን ሶስ በለሰለሰው የድርቆሽ እንጀራ ላይ እንጨምራለን። በጣም ቀላል ነው፣ በጣም ይጣፍጣል። በላዩ ላይ በቀጭኑ የተቆረጠ ቲማቲም፣ ቃሪያ፣ በስስ የተቆረጠ ቀይ ሽንኩርት እናደርግና እንደዚህ አሳምረን መመገብ እንችላለን። በጣም ይጣፍጣል። ለጤናችንም ጥሩ ነው። ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ። ያላችሁን ኮሜንት ከዚህ በታች ጻፉልኝ። ይህንን ቪዲዮ ደግሞ ለሌሎች ሼር አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ። ባይ ባይ።